ሰላም ጤና ይስጥልን ውድ ተመልካቾቻችን የእለቱን ዜናዎች ይዘንላችሁ ቀርበናል በቅድሚያ ማርስተ ዜና በባምዛት ቢያቃሎት ቤተ ክርስቲያን አማካኝነት ኢየሱስ ክርስቶስ እንደ ግላዳኛቸው አድርገው የተቀበሉና መሰረተ የክርስትና ትምህርቶችን ትምሮ የጨረሱ አማኞች በአባይ ህዳሴ ግደብ የውሃ ጥምቀት ወሰዱ የመሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ ለአጥቢያዎች የምስጋና ሰርተፍኬትና ደብዳቤ አበረከተ ከውጭ የአሜሪካ የቀድሞ ፕሬዚዳንት ዶናልድ ትራምፕ ጋድ ብለስ ዩስ አሊያም እግዚአብሔር አሜሪካን ይባርክ የሚል መጽሐፍ ቅዱስ አስተዋውቁ መረጃዎቹ ጋር አብረናችሁ ምን ቆየው የ ሌቢሶ እንዲሁም ጽጌሬ ዳለሞ ከመለው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራችሁን ቆዩ በባምዛ ጥቢያ ቃላዊት ቤተ ክርስቲያን አማካኝነት ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው የተቀበሉ ና መሰረታዊ የክርስትና ትምህርቶችን ተምሮ የጨረሱ አማኞች በአባይ የዕዳሴ ግድብ የውሃ ጥምቀትን ወሰዱ በቤኒሻንጉል ጉምዝ አንጻራዊ ሰላም ከተፈጠረ በኋላ በጉባ ወረዳ በማንኩሽ ደግሞ የወንጌል ስርጭት እንቅስቃሴ እየተደረገ እንደሚገኝ ይታወቃል በመሆኑም ከጉምዝና ከሌሎች ማህበረሰብ ክፍሎች በርካታ ሰዎች ወደ እግዚአብሔር መንግስት ተጨምረዋል ከእነዚያም ውስጥ የክርስትናን መሠረታዊ ትምህርት ተምሮ የጨረሱ ሀያ ሰዎች ከማንኩሽ ከተማ ወደ ህዳሴ ግድብ ተጉዞ በጊዜ ውስጥ በምትገኘው በአምዛ ቃሌዎት ቤተ ክርስቲያን አመቻችነት በአባይ ወንስ ተጠምቀዋል በዚህም ጉዳይ ላይ የኢትዮጵያ ቃሌዎት ቤተ ክርስቲያን የወንጌል ስርጭትና ቤተ ክርስቲያን ተከላ አስተባባሪ አቶ በላይ ሱጋሞ የሚከተሉን አስተያየት ሰጥተዋል ሻንጉል ጉምዝ ክልል ላይ ከአምሳ በላይ ቤተክርስቲያናት አሉን ዛሬ ግን ለማንሳት የፈለግ ነው በተለይ በጉባ ወረዳ እዳሴ ግድብ ባለበት አካባቢ ልክ ከግድቡ ጋር በወረዳ የጀመረው የወንጌል ስርጭት እግዚአብሔር የረደን ከአራት በላይ ቤተክርስቲያናት ተተክለው ነበረ ግን በመሀል ላይ በተፈጠረው ግጭት ሁኔት ቤተክርስቲያናት ፈርሶብን ስራ ለመስራትም በጣም ችግር ላይ ነበር ግን አሁን እግዚአብሔር ረድቶን በተገኘው አንጻራዊ ሰላም እንደገና በማንሳራት ወንጌል ሰብከን ብዙ ሰዎች ወደ ጌታ መጥተው በተለይም በዚህ ሳምንት ከማንኩሽ አካባቢ የዛ ኔቲቭ ነዋሪዎችና ሌሎችም ሰዎች ወንጌል ተሰብኮላቸው የክርስትና ትምህርት ተምሮ በተለይ ልዩ የሚያደርገው በህዳሴ ግቢ በህዳሴ ግድብ ላይ የውሃ ጥምቀት ከ ከሀያ በላይ ሰዎች ተጠምቀዋል ከማንኩሽ ከተማ ወደ ህዳሴ ግድብ በማምራት ከተደረገው ጥምቀት ስነ ስርዓት በኋላ በለቱ ከማንኩሽ እስከ ባምዛ ተልቅ የንግል ስርጭት መደረጉን ከአገልግሎት ክፍሉ ያገኘነው መረጃ መልአክታል በመሰረተ ክርስቶስ ቤተክርስቲያን ከ150 በላይ ሰዎች የውሃ ጥምቀት ወስደው ወደ ቤተክርስቲያን ተቀላቀሉ በደቡብ አዳማ ክልል በውስት አካባቢ 62 ሰዎች እና በመካከለኛው ደግሞ ዘጠና ሰዎች በአጠቃላይ መቶሃ2 ወገኖች በትናንትናው ዕለት የውሃ ጥምቀት ወስደው ወደ ቤተ ክርስቲያን ተቀላቅለዋል በተጨማሪም በዛሬ ዕለት በደቡብ አዳማ ክልል ሌሎች አርባ ሰዎች የውሃ ጥምቀት እንደሚወስዱ ትናንት ቤተ ክርስቲያኒቱ በማህበራዊ ድረገጿ ላይ አስፈራ ነበር ይህም የጥምቀት ስነ በመሰረተ ክርስቶስ ቤተ ክርስቲያን አጀንዳ 281 ወይም ወንጌል አጀንዳችን ነው የሚለውን እሳቤ እንደ መር በመከተል በአመት እያንዳንዱ አጥቢያ ቤተ ክርስቲያን 10 ፐርሰንት እድገት እንዲያስመዘግቡ የተቀመጠውን አቅጣጫ የማስፈጸም አካል መሆኑንና ወደፊትም በዚህ መንገድ ተጠናክሮ እንደሚቀጥልም የፕሬዚዳንቱ ጽፈት ቤት ኮሚኒኬሽን ቢሮ አሳውቋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው የመሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ ለአጥቢያዎች የምስጋና ሰርቲፊኬት እና ደብዳቤ አበረከተ በአዲስ አበባ ከተማ ከሚገኙና በሁለቴ ክልል ጽፈት ቤቶች ከተደራጁ አጥቢዎች የተውጣጡ መሪዎች በተገኙበት የቤተ ና የመንፈሳዊና የፋይናንስ አስተዳደር እንቅስቃሴን አስመልክቶ አጭር መግለጫ ተሰጥቷል ከተሰጠው መግለጫ አንጻር የቤተ ክርስቲያኒቱን አሁናዊ ሁኔታና የወደፊት አቅጣጫዎችን አስመልክቶ ለተነሱ ጥያቄዎች የቤተ ክርስቲያኒቱ ፕሬዚዳንት መጋቢ ደሳለኛ አበበ ሰፊ ማብራሪያ ሰጥተዋል በመጨረሻም ጉባኤው በቤተ ክርስቲያኒቱ እስካሁን የተገኙ ስኬቶች የጋራና በጋራ የተመዘገቡ በመሆናቸው የአጥቢያ መሪዎችን ለማመስገን ብቻ የተጠራ ጉባኤ መሆኑን ፕሬዝዳንቱ ጨምረው ገልጸዋል በዚህ አግባብ እስካሁን የሚጠበቅባቸውን ድጋፍ በማድረግ ረገድ ኃላፊነታቸውን ሙሉ በሙሉ ለተወጡ የአጥቢያ መሪዎች የምስጋና ሰርቲፊኬት የተወሰነ ድጋፍ ላደረጉ ደግሞ የምስጋና ደብዳቤ ከቤተ ክርስቲያኒቱ የአስተዳደር መሪዎች ጉባኤ ሰብሳቢ ከአቶ ኤልያስ መሳይ ተበርክቶላቸዋል በአጠቃላይ እንዲህ አይነት ግልጽነት ድክመቶችን አርመው ቤተ ክርስቲያኒቱ ያለመችውን ስኬት ለማስመዝገብ አስቻይ ሁኔታ እንደሚፈጥር ተሰብሳቢዎች መመስከራቸውን የገለጸው የቤተ ክርስቲያኒቱ የኮሚኒኬሽን ጽፈት ቤት ነው ተመልካቾቻችን አሁንም ዜናዎቻችን እንደቀጠሉ ናቸው አሁን ደግሞ ወደ ውጭ አገራ ዜናዎች እናልፋለን ከአርባ በላይ ክርስቲያኖች የፋሲካ በዓልን ለማክበር እየሄዱ ባሉበት በደረሰባቸው የመኪና አደጋ መሞታቸው ተገለጸ በመላ አፍሪካ የሚገኙ አማኞችና የፖለቲካ አመራሮች በተፈጠረው አደጋ የተሰማቸውን ሀዘን ገልጸዋል በባለፈው ሐሙስ ከቦትስዋና ወደ ሞሪያ ሲጓዙ ከነበሩ ሰዎች 45 የሚሆኑት የመኪና አደጋ ምክንያት ህይወታቸውን በማጣታቸው የደቡብ አፍሪካ ትራንስፖርት ዲፓርትመንት እንደገለጸው አደጋው የደረሰበት መኪና 46 ሰዎችን ይዞ የነበረ ሲሆን ከአደጋው በህይወት መውጣት የቻለችውም አንድ ሴት ብቻ ናት ባሱ ከሹፌሩ ቁጥጥር ውጭ በመሆኑ ምክንያት አደጋው እንደደረሰ የተነገረ ሲሆን ተሽከርካሪው የድልድይ አጥር ሰብሮ በማለፉ 50 ሜትር ቁልቁል እንደወደቀና በወደቀበትን ቦታ በእሳት እንደተያያዘ ተገልጿል በአካባቢ ባለስልጣናት መረጃ መሰረት አንዳንዶቹ ማንነታቸውን ለመለየት እስከሚያዳግት ድረስ በእሳት ተቃጥለዋል አንዳንዶቹ በውስብስብ ቦታ ተጠምደው ቀርተዋል አንዳንዶቹ ለማየት የከፋ ነገር ደርሶባቸው ተስተውሏል በዚህ ሁሉ መሀል በህይወት መትረፍ የቻለችው አንድ ሴት የስምንት አመት ልጅ ብቻ ነበረች በደቡብ አፍሪካ እንደሚሰራው እንደ ዴሊ ፎክስ ዘገባ ከሆነ ግለሰቦቹ ህይወታቸው ያለፈው እጅግ ብዙ ሰዎች ወደሚገኙበት የፋሲካ ፕሮግራም በሚያምሩበት ጊዜ ነበር መሰረቱን አፍሪካ ባደረገው ዚዮን ክርስቲያን ቤተ ክርስቲያን በሞሪያ ዚዮ ሲቲ በሚዘጋጀው በዚሁ ፕሮግራም ላይ ከ3 እስከ አምስት ሚሊዮን ሰዎች በየአመቱ እንደሚገኙበትም ተገልጿል መረጃውን ከክርስቲያን ቱዳ ያገኘ ነው የአሜሪካ የቀድሞ ፕሬዚዳንት ዶናልድ ትራምፕ ጋድ ብለስ ዩስኤ አለም እግዚአብሔር አሜሪካን ይባርክ የሚል መጽሐፍ ቅዱስ አስተዋወቁም መጽሐፍ ቅዱሱ የቆዳ ሽፋን ያለው ነው በአስተዋወቁበት ቀን በአሜሪካ ያሉ ክርስቲያኖች በከበባ ውስጥ ነው ያሉት ሲሉ ተደምጠዋል በትሩት ሶሻል በተለጠፈው ተንቀሳቃሽ ምስል ጋድ ብለስ ዩስኤ የተሰኘውንና በትራምፕ የምርጫ ቅስቀሳዎች ላይ በተደጋጋሚ ግልጋሎት ለሚውለውን መዝሙር ከዘመረው ሙዚቀኛ ሊ ግሪንዉድ ጋር በመሆን ነው መጽሐፍ ቅዱሱን ያስተዋውቁት በኪንግ ጄምስ ትርጉም የተዘጋጀው መጽሐፍ ቅዱስ አንዱ ዋጋው 5999 ዶላር ዋጋ ሲሆን እንዲሁም የአሜሪካ መሰራት ላይ የሚያተኩር መረጃን ይዘዋል የቀድሞ ፕሬዝዳንቱ ዜጎችን እንዲያነቡ ማበረታታቸውም የተገለጸው መረጃውን በልባችሁና በነፍሳችሁ ልትይዙት ይገባል አብዛኛዎቻችሁ አንብባችሁት አታውቁም እንደ አሜሪካዊ ቤ ያላችሁን ነጻነትና መብት እንዲሁም መብታችሁን እንድታጡ እየተደረገባችሁ ያለውን ነገር አታውቁም ይህ ደግሞ ሁሌ እየተፈጠረ ያለ ነገር ነው ይህ በሀገራችን እየተካሄደ መሆኑ ያሳዝናል ነገር ግን እንቀለብሰዋለን የትራምፕ አስተያየት ነበረ ትራምፕ በንግግራቸው የሃይማኖትና ክርስትና ለመኖር አሁን አገሪቱ ለገባችበት ቀውስ ተጠያቂ ነው ካሉን ታላላቅ ችግሮች አንዱ ይሄ ነው ብለው ሁሉም አሜሪካዊ በቤት ውስጥ መጽሐፍ ቅዱስ ሊኖረው እንደሚገባው የጠቀሱ ሲሆን እሳቸውም ከሁሉ አስበልጦ የሚወዱት መጽሐፍ በመሆኑ በቤታቸው ብዙ መጽሐፍ ቅዱስ እንዳላቸው ጠቅሰዋል መጽሐፍ ቅዱስ ሀገራችን ወደነበረችበት ልቀት ለመመለስ የሚያስፈልገን ትልቅ ነገር ሃይማኖታችን እንደሆነ የሚያስታውሰን ነገር ነው ሃይማኖት አስፈላጊ ነገር ቢሆንም አሁን እየታጣ ነው ነገር ግን አሁን ተጠናክሮ እየተመለሰ ይገኛል ልክ ሀገራችን ተጠናክራ እንደምትመለሰው በመጨረሻ መልስ የምንሰጠው በዋሽንግተን ለሚገኙ ቢሮክራቶች ሲሆን በሰማያት ለሚገኝ አምላክ ነው ክርስቲያኖች በከባባ ላይ ናቸው ብለዋል ዶናልድ ትራምፕ ለእግዚአብሔር የሚወግኑ ይዘቶቻችንን መጠበቅ አለብን እግዚአብሔር እንወዳለን ስለዚህ ለእግዚአብሔር የሚወግኑ ነገሮችን በሙሉ መጠበቅ አለብን በህዝቡ አደባባዮች ላይ ለእግዚአብሔር መቆም አለብን እንዲሁም ሚዲያም ሆነ እግራ ከንፍ ቡድኖች ዝም እንዲያሰኙን እንዲገመግሙን አሊያም እንዲያገሉን መፍቀድ የለብንም ሀገራችንን የመሰረቷት ሰዎች ሀገራችንን ሲመሰርቷት በአይሁድና ክርስቲያናዊ ሴቶች ላይ ነው ነገር ግን መሰረታቸው ላይ አሁን ጥቃት እየደረሰበት ይገኛል ይህን መጽሐፍ ቅዱስ በመግዛት ለሌሎች ክርስቲያናዊ ሴቶቻችንን አጋራ በማለትም አሜሪካውያንን ለማነቃቃት ሞክረዋል በመጽሐፍ ቅዱስ ላይ ስለ ቅዱስ የሰፈረው ማብራሪያ መጽሐፉ በክርስቲያኖች ዘንድ በየትኛውም ጊዜ እንዲሁም በየትኛውም ቦታ ማንበብ ምች የሆን ና ታማኒ ከሆነ ትርጉም የተቀዳ መሆኑ የሰፈረ ሲሆን ከግል ጀምሮ እስከ ቡድን ላሉ አገልግሎቶች መዋል ይችላልም ተብለዋል መጽሐፉ ከመጽሐፍ ቅዱስ በተጨማሪ ከሀገሪቱ ህገ መንግስት የመብት ረቂቅ እንዲሁም የነጻነት አዋጅ የተወሰኑ ክፍሎችን ይዘዋል በተጨማሪም በእጅ ጽሁፍ የተጻፈ የግሪንዉድ ጋድ ብለስ ዘዩ የተሰኘው መዝሙር ግጥም ይገኛል ትራምፕ በያዝነው የፈረንጆቹ ዓመት በማጭ በርበር ወንጀል በመከሰሳቸው አማካኝነት 454 ሚሊዮን ዶላር እንዲከፍሉ በፍርድ ቤት መወሰኑ መወሰኑና የተከሰሱበትን ወንጀል ና የተፈረደባቸውን ፍርድ ኢየሱስ ከተከሰሰበት ክስና ከተፈረደበት ፍርድ ጋር አያይዘው ንጹህ መሆናቸውን መግለጻቸው ይታወሳል መረጃውን ከክርስቲያን ቱዲ ያገኝ ነው ተመልካቾቻችን ለዛሬው ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በአለማችን የሰው ምንጭ የተባለው ግለሰብ መነጋገሪያ ሁኗል ቻይናዊ ግለሰብ ረዘም ላለ ጊዜ ከሆዱ ውስጥ ውሃን በማውጣት የጊነስ ድንቃ ድንቅ መዝገብ ላይ ራሱን ማስፈር ችሏል ይህንንም ያደረገው ለአምስት ደቂቃዎችና ለ አንድ ሰከንዶች ያለማቋረጥ ውሃን በመጥፋት ነበር ውሃን ረዘም ላለ ጊዜ ከአፍ የማውጣት ልምድ ከ ሰባተኛው ክፍለ ዘመን ጀምሮ ሲተገበር የቆየ ነው በአንድ ጊዜ ብዙ መጠን ያለው ውሃ በመጠጣትና የሰውነትን ጡቻ በመቆጣጠር ውሃን በአፋቸው በማውጣት የተካኑ ሰዎች ሰዎችን ሲያስደምሙ ኖረዋል ነገር ግን ይህንን እችልበታለው ካሉ ሰዎች የ አምስት ዓመቱ ቻይናዊ ማሁን የሚደርሰው ማንም የለም በአለም ደረጃ ይህንን ሪከርድ ለመስፈር 46 ሊትር ውሃ በአንዴ መጠጣት የነበረበት ማሁይ ውሃውን አንዴም ሳያቋርጥ ወደ ስድስት ደቂቃ የሚጠጋ ጊዜ ማቆየቱ በብዙዎች ዘንድ እያስደነቀው ይገኛል እንደ ኦዲቲ ሴንትራል ዘገባ ከሆነ ማሁ ያሻሻለው በኢትዮጵያ ክሩቤል ይልማ የተያያዘውን ሪከርድ ሲሆን ኢትዮጵያዊ ክሩቤል ይልማ ለ56 ሰከንዶች ውሃን ያለማቋረጥ ከአፉ ማውጣት ይችል እንደነበረም አስነብቧል መረጃውን ከኦዲቲ ሴንትራል አገኘ ነው ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር ከእናንተ ጋር አብረናችሁ የቆየ ነው እኔ ጽጌ ሌዳ አለሙ እንዲሁም አማኑዌል ደቢሱ ከመላይ ስቱዲዮ ባለሙያዎች ጋር በመሆን ነበር እንዲህ የምትፈልጓቸው ማንኛውም አይነት መፍሳዊ ክንውኖች ካሉ አሊያ ማሳብ ና አስተያየት ጥቁማም ካላችሁ ስክሪኑ ላይ በሚገኘው ስልክ አጭር የጽሁፍ መልክት ልትልኩልን አሊያ ምልትደውሉልን ትችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ